እንደናችሁ ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርባችሁ ተቡላ ነው። እንዴት እንደሚሰራ እንዴት እንደሆነ አብረን እናያለን። መጀመሪያ ከዚህ ነው የምንጀምረው። ይሄ ኮነላ ይባላል ወይም ቦልጋ ይባላል። ምን መሰላችሁ? ሲድ ነው መጀመሪያ የምትገዙት፣ ደረቅ ነገር ነው። ምን ታደርጋላችሁ? ሙቋ ውስጥ ከቱታላችሁ ማለት ከዛ ታረሱታላችሁ። እንደዚህ ይሆናል ማለት ነው። ይሄን ይመስላል። ይሄ እንደዚህ አድርጋችሁ ነው መጀመሪያ የምትሰሩት ማለት። ከዛ ፓስሪን ያስፈልገናል። እዚህ ጋር ደግሞ የሎሚ ያስፈልገናል። እዚህ ጋር ደግሞ ኦሊቭ ኦይል ያስፈልገናል። ጥሩ ኦሊቭ ኦይል ሁሌ እንደምነግራችሁ። እዚህ ጋር ናና አለኝ። እዚህ ጋር ሽንኩርት፣ እዛ ጋር ቲማቲም እና ኩከምበር ናቸው። የዛሬ የተቡላ አሰራሬ ይሄን ይመስላል። አሁን ደግሞ ወደ አሰራሩ እንሄዳለን። እነዚህ ናቸው የሚያስፈልጉት። ምርጥና አሪፍ ነው። ሁላችሁም ስለጠይቃችሁ ነው። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ ስለ ኮኔላ ይሄን ላሳያችሁ ብዬ ነው። እንደዚህ ነው ይኸውላችሁ። ይሄ ነው። ከዛ በኋላ ይሄ ነው የሚሆነው። ውስጡ ያለው ይሄ ነው፣ ሲድ ነው። ከዛ ይሄንን ስታረሱት እንደዚህ ይሰጠናል ማለት ነው። ልክ እንደዚህ ደብል ይሆናል ማለት ነው። ይሄንን ልነግራችሁ ነው። ቀጣዩን አብረን እናያለን። እሺ ይኸውላችሁ ንጹህ ሳህን ታዘጋጃላችሁ። ሰፊ ሳህን ታዘጋጃላችሁ። ከዛ ፓስሊን እዚህ ውስጥ አለ፣ ኮኔላውን እዚህ ውስጥ አድርጋለሁ። ከዛ ምንድነው የምናደርገው መሰላችሁ? ጥቁር ቅመምና ጨው እንጨምራለን። ናና እንጨምራለን። ቲማቲም እንጨምራለን። ኩከምበር እንጨምራለን። ከዛ ምን እንጨምራለን? ሽንኩርት። አንዳንድ ሰው ግሪን ኦኒየን ይጠቀማል፣ መጠቀም ትችላላችሁ። እኔ እሱን ስለማልወድ ነው የምጠቀምኩት። ይሄን እናደርጋለን። ከዛ ምን እንጨምራለን? ሎሚ እንጨምራለን። ከዛ ኦሊቭ ኦይል ያስፈልገናል። ከዛ ይሄንን በደንብ አድርገን ሚክስ እናደርጋለን። ቀጣዩን አብረን እናያለን። ይኸውላችሁ እንዴት እንደሚያምር በጣም ሚክስ አድርጌው እንደዚህ አምሮ ተሰርቷል። ከፈለጋችሁ ነጭ ሽንኩርት መጨመር ይችላላችሁ። የፈለጋችሁት ግን ማብዛት መቀነስ እንደራሳችሁ ቴስት ነው። የዛሬ ይሄን ይመስላል የዛሬ ቪዲዮ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። በስነ ስርዓቱ ኢንስትራክተሩን ፎሎ አድርጋችሁ ከሰራችሁ ምርጥና አሪፍ ይመጣላችኋል። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበረ። ቻው።